አሰላሙ አለይኩም ወረህመቱላሂ ወበረካቱ። የነቢያት ትረካዎች አደምና ሐዋ ክፍል 2። ከትናንቱ የቀጠለ የአባታችን አደም አሟሟት። አደምና ሐዋ በልጃቸው ሀቢል ሐዘን በጣሙን ስለተጎዱ አላህ ሼስ የሚባል መልካም ልጅ ሰጥቶ ሐዘናቸውን አስረሳቸው። ሼስ ማለት የአላህ ስጦታ ማለት ነው። እንደዛ ብለው ሊሰይሙት የቻሉትም ሀቢል ከሞተ በኋላ አላህ በምትኩ እሱን ስለሰጣቸው ነው። በሰው ልጅ ታሪክ አላህ ስብሃነ ወተዓላ 104 መለኮታዊ መጽሐፍትን ወደ ተለያዩ መልእክተኞች አውርዷል። ከዛ ውስጥ 50ው በሼስ ነበር የወረደው። ለመጀመሪያ ጊዜ በጥበብ የተናገረውን ሼስ ነው። ለመጀመሪያ ጊዜ በወርቅና በአልማዝ ንግድ የጀመረውም ሼስ ነው። ለመጀመሪያ ጊዜ በሚዛን መገበያየትንም የጀመረው ሼስ ነው። ለመጀመሪያ ጊዜ ከምድር ማዕድናትን ማውጣት ያስተማረውም ሼስ ነበር። በነገራችን ላይ የሰው ልጆች ሁሉ የዘር ሀረጋቸው ከሼስ ጋር ነው የሚገናኙት። ምክንያቱም ሌሎቹ የአደም ልጆች ተበታትነው ቀሩ እንጂ አልተዋለዱም። በዚህ ሁኔታ ሳለ አንድ ቀን መልከል መውት ቀጠሮውን ጠብቆ አደምን ነፍሱን ለማውጣት ሲመጣ አደም አልሰማህም? ገና 40 ዓመት ይቀረኛል ብሎ ተሟገተ። መልከል መውትም በእርግጥ እድሜ 1000 ነበር፣ ግን ያኔ ለዳውድ ከኔ ቀንሳችሁ 1000 ሙሉለት ብለ ነበር አለው። አደምም ምንም ማውቀው ነገር የለም እንዲህ ብዬም አላውቅም ብሎ ድርቅ አለ። ያን ጊዜ አላህም የምስክር ወረቀቱንና መስካሪ ያደረጋቸውን መላእክትን እንደ ማስረጃ አቀረበ። አደምም አመነ። ነገር ግን አላህ የቀረችውን 40 ዓመት በእዝነቱ እንዲኖር ፈቀደለት። ይሁን እንጂ የማይደርስ የለምና 40 ዓመቷ ተጠናቃ። አሁንም አደም ሞት አፋፍ ላይ ደረሰ። ያን ጊዜ አደም ምክራዊ ኑዛዜውን ለልጁ ሼስ ይናዘዝ ጀመር። የቀንና የሌሊትን ክፍለ ጊዜ ያስተማረው፣ በሁለቱ ክፍለ ጊዜ ውስጥም የሚደረጉ አምልኮዎችንም በዝርዝር አስተማረው። ቀኑ ጁማዓ ነው። አደም በጣም ታሟል። ልጆቹ የሚያደርጉት ጠፍቷቸዋል። በዚህ መሀል አደም ለልጆቹ የጀነት ፍራፍሬ እንዳመጡለት አዘዛቸው። እነሱ የጀነት ፍራፍሬ የት ይሁን ምን አይነት ይሁን የሚያውቁት ነገር የለም። ብቻ ሰብሰብ ብለው ፍለጋ ወጡ። በፍለጋ ላይ ሳሉ መላእክትም ሰብሰብ ብለው ከፈን፣ የሬሳ ሽቱ፣ መቆፈሪያ፣ አካፋ ምናምን ይዘው ሲያልፉ ተገጣጠሙ። ከዚያም መላእክቶቹም ለአደም ልጆች ወደ የት ነው የምትሄዱት አሏቸው። ልጆቹም አባታችን ታሟል፣ የጀነት ፍራፍሬ ስላሰኘው ብንፈልግለት እየሄድን ነው አሏቸው። መላእክቶቹም አባታችሁ ሙቷል፣ ኑ ተመለሱ ብለው ልጆቹን ይዘው መለሷቸው። ለአደም መሞት በአጥናፈ ዓለሙ ያሉ ፍጥረታት በሙሉ ነበር ያለቀሱት፣ ምድርና ሰማያትም ሳይቀሩ። መላእክትም የአደምን የቀብር ስነ ስርዓት ለመፈጸም ሲመጡ እናታችን ሐዋ አለቀሰች፣ አትውሰዱብኝ እያለች እየየም ትል ጀመር። ከዚያም መላእክት የአደምን አስክሬን ወሰዱትና አጥበው ከፍነው ሽቶ ቀብተው ባዘጋጁለት ቀብር ውስጥ ህንድ ላይ በሚገኘው ተራራ ላይ ቀበሩ። ልጆቹ እያዩ አስገብተው አፈርም አለበሱት። ከዚያ መላእክት እናንተ የአደም ልጆች ሆይ ይህ ከአሁን በኋላ ሙታኖቻችሁን የምትቀብሩበት ስነ ስርዓት ነው ብለዋቸው ሄዱ። አደም ከሞተ በኋላ ሐዋም ከአንድ አመት በኋላ ባለቤቷን ተከተለች። ከዚህ በኋላ ዱንያ መስመሯን ይዛ የአደምን ልጆች ችግር ልታስተምራቸው ነው። አደምና ሐዋ ከሞቱ በኋላ የአደም ልጆች ኃላፊነቱ በሙሉ ሼስ ላይ ወደቀ። ሼስ በጥሩ ሁኔታ የአደምን ልጆች ካስተዳደራቸው በኋላ የእሱም የመትሶዋ መቅመሻ ጊዜው ደረሰና ለልጁ አኑሽ ኑዛዜውን ተናዞ ነፍሱን ለፈጣሪው አስረከበ። የሼስ ልጅ አኑሽም በጥሩ ሁኔታ ኃላፊነቱን ከተወጣ በኋላ
የእሱም ከዱንያ መሰናበቻ ጊዜው ይደርስና እሱም ለልጁ ቀይኑን ኃላፊነቱን አስረክቦ ዱንያን ተሰናበተ። አሁን የአደም ልጆች በጣም እየተበራከቱ መጥተዋል። ቀይኑንም ከባዱን ኃላፊነቱን ተሸክሞ ከቆየ በኋላ ለልጁ መሕላዩን መሪነቱን አስረክቦ አያቶቹ የቀመሱትን ጽዋ ቀመሰ። አሁን ተራው የመሕላዩን ነው። መሕላዩን በጣም ጀግና ነበር። ወንዳ ወንድነት ይታይበታል። ለመጀመሪያ ጊዜ ዛፍ የቆረጠው እሱ ነበር። ትላልቅ ህንፃዎችን ከእንጨት በመገንባት ምርጥ ከተማ መስርቷል። የባቢሎን ከተማና አቅሷን የቆረቆረው መሕላዩል ነው። በነገራችን ላይ መሕላዩል ከአመፀኛ የጅን ነገዶች ጋር ከፍተኛ ጦርነት በመክፈት እልህ አስጨራሽ ፍልሚያ ካደረገ በኋላ ከምድር አባሯቸው ወደ ባህር ዳርቻና ወደ ተለያዩ ደሴቶች በትኗቸዋል። ከጅኖች ጋር ያደረገውን ፍልሚያ በአላህ ፈቃድ ነገ እቀጥላለሁ። መሕላዩል በጣም የሚያምር ዘውድም ነበረው። ንግግሩም ማራኪ ነበር። ንግስናው ለአርባ ዓመታት ያህል ከከረመ በኋላ ነፍሱን ለፈጣሪው አስረከበ። መሕላዩ ከሞተ በኋላ ልጁ የእርዳ አባቱን ዙፋን ያዘ። እሱም ለተወሰነ ጊዜ አስተዳደረና ቦታውን ለልጁ ኸኑህ እንድሪስ አልሒሰላም አስረክቦ የሙታንን መንደር ተቀላቀለ። ክፍል ሶስትን በአላህ ፈቃድ ነገ እንቀጥላለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።